አቶ አቃቤ ሕግ፣ እውነቴን ነው የምልህ፣ ይህን ካደረክልኝ ውለታ አለብኝ የሚል ትልቅ ፖስት ካርድ ነው እዚህ ፊት ለፊት ጠረጴዛ ላይ የምናደርገው። አሁን ምንድን ነው የምትሰጠኝ? አንተ ምንድን ነው የምትፈልገው? መልስ ነው የምፈልገው። ቤሊዝ ቤለንን የት ነው የምታውቃት? እንዳንተ ይመስለኝ ነበር አባዬ፣ ለፍትህ የሚታገል ምስኪን ሰው ይመስለኝ ነበር። ግን እኔ አላውቅም። እሱ እንዳንተ አይደለም አባዬ። ይገርማል። ቆንጂዬ ናት፣ ደግሞም ሀብታምም ናት። እኔ የምልህ ይሄ ዝም ብሎ ግንኙነት ነው እንዴ ወይስ የእውነት ነው? ቆይ ግን ሁሉም ተቀጣሪዎች ላይ ሁሌም ቢሆን እንደዚህ አይነት ፍላጎት ነው ያላት ይወርዳል? አንዳንዶቹ ላይ አዎ። አዎ እውነት ነው ማለት አንተ መስሪያ ቤት ውስጥ በእሷ ድርጅት ስር ሆኜ እንደተቀጠርኩ ለማስመሰል እያሰብኩ ነበር፣ አቃቢ ግነቱን እስከማቆም ማለት ነው። ሌላ ሰው አታነካካ ኦክታይ። ቤሊዝ እምነት የሚገባት ሴት ናት፣ ጭንቅላት አላት። ያንተ ጠበቃዎች ማግኘት ያቃታቸውን የጋብቻ ቀመር እሷ አግኝተዋለች። ልክ እንደ አባቷ ናት። ገባኝ። ግን አይሆንም። ቆይ ግን በምን ምክንያት ነው የማይሆነው? ምክንያቱም ኦክታይ፣ እኔ አንተን ምላሽ በጭራሽ አልወደድኩትም ወንድሜ። ለዛ ነው ገባህ? እኔን ነው የማታምነኝ ወይስ ቤሊዝን ነው የማታምናት? ምንም አልገባኝም። እዚህ ድርጅት ውስጥ ሌላ የቤሊዝ ቤተሰብ አባል ሰርቶ ያውቃል? ታውቀዋለህ? እንደውም ከማል ቤለን የቤሊዝ አባት ነው። የሚገርም ነገር ልተዋወቀው አልቻልኩም። ቤሊዝን ሳላቃት ነው እሱ ያረፈው። የመኪና አደጋ መሰለኝ። ምንም ቢሆን ሌላ የቤሊዝ ቤተሰብ በዚህ በር አይገባ መቼም ቢሆን። እሺ እንግዲህ ለዛሬ ይበቃል። ያው ብዙ ሥራ አለኝ መቼም ታውቃለህ፣ ድርጅቱ እኮ ራሱን አያስተዳድርም።
ሄሎ ሴቲን። የደሪን እናት ሰርግ ትመጣለች እንዴ? ስማ ሰውዬ፣ እናትዩ አሷ እንደሆነች አውቃለሁ። ቆይ ለምንድን ነው? ስለጠየቅኩ የሆነ ችግር አለ ማለት ነው? አዎ፣ እሱማ አንተም እንደማትወዳ ታውቃለሁ። በነገራችን ላይ ለአዲሱ ባሏ ልትጨፍርለት ነው እንደ ይቺ የማትረባ? በጣም ውጥረት ነው የሚሆነው። ስለዚህ በጭራሽ እንዳትመጣ አድርጋት ወንድሜ፣ ለሁለታችንም ምቾት ሲባል አድርገው። እሺ ሴቲን። እማዬ፣ ጊዜው ገና ነው እኮ። የምትችል አይመስለኝም። ቬሎ እንድንመርጥ እኮ ጠርቼሽ ነበር እማዬ። ከመጣሽ ላንቺም ጥሩ ነው፣ ምክንያቱም ለፎቶ አስተያየት መስጠት አይኖርብሽም። ሁልጊዜ ነው እንደዚህ የምታደርጊው። ሁሌም ይሄ ነገር እንዲሳካ መንገድ ትፈልጊያለሽ። በጣም ነው የናፈቅሽኝ። እስካይሽ በጣም ነው የጓጓሁት። ደህና ሁኚ። ስታየኝ ሁልጊዜ የምትናደጅ ከሆነ በተደጋጋሚ ልትናደጅ ነው ማለት ነው፣ ምክንያቱም ከዚህ አልጠፋም። ምንድን ነው የምታደርገው? ሳባሽና አባቱን የምታቀሳስረው ለምንድን ነው? እስኪ ንገረኝ። እውነት በጣም ተጨማልቀሽ ነው ያደግሽው፣ ምክንያቱም ማመስገን አታውቂ። እኔ ድንጋይ ራስ አይደለሁም። አይንህ ያለው ድርጅቱ ላይ ነው። ሀሳብ ሳባሽና አባቱ እንዲጣሉ ነው። ከዛ በኋላ ሳባሽ ጥሎ ይሄዳል። ከዛ ደግሞ አንተ አለቃ ትሆናለህ። ስሚ፣ በተመቸሽ በማንኛውም ጊዜ ሄደሽ ለአቶ ዮርዳል የሚሰማሽን ነገር መናገር ትችያለሽ። ለአባትሽ ጥሩ ነው። እንደዛ ማድረግ እንደማልችል ታውቃለህ። ለዛ ነው አንተም የተመቻቸው። እና ምንም የማታደርጊ ከሆነ ምንም ሊያሳስብሽ አይገባም። ደሪን፣ እንኳን ደስ አለሽ። ይሄ ቆንጅዬ ፊትሽ በጭንቀት እንዲሸበሸብ አትፈልጊም አይደለ? ሰይጣን ነህ። እሺ ተይ፣ እንደዛማ አታሞጋግሽኝ። እንደ ማንኛውም ተራ ሰው ነው። ማንኛውም ተራ ሰው ራሱን በጥይት አይመታም። እንደዛ ከሆነ አመስገኝኛ። ለሌላ ለማንም ሰው ያንን አላረግም። በጣም በቅርቡ ከዚህ እናስወግድሃለን። የጋራ ምስጢሮች ስላሉ እንደዛ ማድረግ ለአንቺ ከባድ ነው የሚሆነው። ስለ ወይዘሮ ጉል ምሰራ አዲስ ዜና አለ እንዴ? አይ የለም፣ አጭር የጽሁፍ መልእክት ብቻ ነው። 20 ጊዜ ደውዬላት ነበር ግን አታነሳም። ዛሬ ሱቅ ዝግ ነው። በቃ ይሄ ብቻ ነው? እንደዚህ አይነት ነገር መቼም ማድረግ አታውቅም ነበር። የሆነ ነገር እየተፈጠረ ነው፣ ሊገባኝ ግን አልቻለም። ወይዘሮ ጉል ምሰራ ጋር ይደወልሽ ነው? አዎ። አይ በቃ ስልኳን አታነሳም። እስኪ አስቢ፣ የሆነ ነገር እንኳን ቢፈጠር የት መሄድ እንዳለብን አናውቅ። ምንም አድራሻ ምናምን የለንም እኮ። አረ ያምጣው። መሪያም፣ ስልክሽ እየጮኸ ነው። ወይዘሮ ጉሉ ምሰር ናት? አይደለችም፣ ኦ ነው። እሷ ካልሆንሽ ታዲያ ማን ነው? ሳቫሽ ነው? አይደለም፣ ኦ የሚባል ሰው ነው የሚደውለው። ሳቫሽ ጋር ደውለች ነበር እንዴ? የሆነ ነገር ልጠይቀው ነው እና ላነሳ። ሳፋሽ ጋር እየደወልን ነበር፣ አያነሳ። ጉሉም ሰርጋ እየደወልን ነበር፣ አታነሳ። ቤሊስ ጋር እየደወልን ነበር፣ እሷም አታነሳ። በቃ የሆነ እኛ የማናውቀው ነገር የተፈጠረ ይመስለኛል። እንደ ፈጣሪ መቼ ነው ከእንደዚህ አይነት ጣጣ የምንላቀቀው? እና ሰውየውን አታስታውሹም ማለት ነው? ባስታውስ ኖሮማ እዚህ ተረጋግቼ አልቀመጥም ነበር። ያ ድንጋይ ራስ የተቀረጸው ምስል አይቼው ነበር። በግልጽ እንደሚያሳየው ዝርፊያ ነበር። እሱም ቪዲዮን የማየት ፈልጋለሁ። ይቅርብሽ፣ ራስሽን አታስጨንቂ። አሁን ረፍት ነው ማድረግ ያለብሽ። ቦርሳውስ? ትንሽ ራቅ ብሎ ካለው ቆሻሻ መጣይ ውስጥ ነበር ያገኙት። የኪስ ቦርሳሽና ስልክሽን ወስዶ ውስጥ ያለውን አተረማምሶ ከበረበረ በኋላ አቃጥሏቸዋል። ልምድ ያለው ሌባ ነው። እነዛ ሁሉ ወረቀቶች ተበታትነው አይታቸው ነበር? የምን ወረቀት ነበር? የሆነ ዝርዝር ያለበት ወረቀት። የስራ ወረቀቶችሽን ይዘሽ ነበር እንዴ? እንደሱ ከነበረ ለፖሊስ ጣቢያ እናሳውቅ። አይ አመሰግናለሁ። ምንድን ነው የፈለግሽው? አይ አይ፣ እሱ የግል ጉዳይ ነው። ምንድን ነው? አሁንም ስለ ጓደኞችሽ እየተጨነቅሽ ነው እንዴ? አዎ ትክክል። እሺ
በደንብ እንዳጣራ ያለውን ነገር ንገሪኝ። የጠፋው ወረቀት ላይ ያለው ምንድን ነው? አላውቅም። ማረጋገጥ አትችም? አሁን ጉችሉን ወደ መጠየቂያ ክፍል እንዳታስገባው። መጀመሪያ ትንሽ አረፍ ማለት አለብህ። ደህና አይደለህም እንዴ? ደህና ነኝ፣ ደህና ነኝ። ሌሊቱን ሙሉ መረጃ ሳፈላልግ ብርድ መቶኝ ይሆናል፣ ግን መድኃኒት ነገር ስውጥበት ደህና ሆናለሁ፣ አታስቢ። ልታመሰግኝኝ ከፈለግሽ በኩኪስ አመስግኝኝ። እማዬ፣ ሰባሽ ሰርጉንን አይተሽዋል? በጣም ተለውጧል አይደል? ከድሮ አሁን ላይ ተለውጧል አይደል? ሰው ይለወጣል። አሁን ሁሉንም ነገር በግልጽ ተመለከትኩት። ከኦክታይ ጋር እንደ ተጣላው ውስጥ ታውቂያለሽ ማይ? እሱም ተለውጧል። በጣም መጥፎ ሰው ሆነ ማይ። ሰልማ ልክ ነበርሽ ማለት ነው። ማንንም ማወቅ በጣም አስቸጋሪ ነው። የሆነ መጥፎ ነገር ይገጥማቸዋል በማለትና በመስጋት ማንንም ሰው አልቀርብም። አባቴ፣ አጎቴ ቱራን ግን ከሁሉም በላይ ሳባሽ፣ ከሁሉም በላይ ነው የተጎዳው። አንቺም አይተሽዋል አይደል? ግን እሱ ጥሩ ሰው ነው። በጣም ብዙ ጊዜ አስጠንቅቆኝ ነበር። እማዬ፣ በቃል በእኔ ምክንያት ከዚህ በኋላ እንዲከፋ አልፈልግም። ምን የሚፈጠር ምን ለእሱ መናገር አልችልም እማዬ። ይሄን ይማ ወንድሜ፣ ባለ 3 ነው ስምን ጽፌ ነው ማሸነፈ። አሁን በቃ አብቅቷል ወንድሜ፣ ሳላሸነፍ አልቀርም። ስማኝ እማዬ፣ ሁሉ ነገር ደህና እንዲመስላት እዚህ ቁጭ ብዬ ተጫውትኩ ነው ያለሁት። የምመርጠው ግን ቤቴ ገብቼ ማሰብን ነበር። ስለዚህ አትረብሸኝ እንዴ። ቆይ ዛሬ ምን ሆነሃል ወንድሜ? ዛሬ በጣም ግራ ተጋብተሃል። አባርሬሃለሁ። እኔ የምትለው ማባረር? እስኪ እባክህ አታስቀኝ። እውነቴን ነው። ስራህና ቀረብህን አልወደድኩትም። ምንድን ነው የምታወራው? ጉችሉ፣ አንተን ማውራት በእውነት አልፈልግም። በቃ ከዚህ በላይ ተበሳጨኝ። እውነቴን ነው። ሂድና ሌላ ስራ ፈልግ። በጥይት ስለተመታው ነው እንዲህ የምትለኝ? ስለ እሱ አይደለም። እሺ፣ እና ከዚህ እንድርቅ ትፈልጋለህ ማለት ነው? ህጉን የማስቀምጠው እኔው ነኝ። እሺ፣ በቃ ከዚህ በኋላ ደግሞ ዜና ትስጠኝ። በነጻ አገለግላለሁ። ማንም ሰው ሊያስቆመኝ አይችልም። ከዚህ ሂድ ነው የምልህ። አልችልም። ትሄዳለህ። እኔ መስራት ከፈለግኩ እንዴት ልታስቆመኝ ነው? ካስፈለገ መደበድብሃለሁ። ባለፈው ወር ከአንተ ውጭ በሁሉም ሰው ተደብደብ ያለው፣ ስለዚህ ችግር የለውም። ለአንተ አዲስ ስራ ይፈጠርልሃል። ከዚህ በኋላ የራስ ስራ ይኖርሃል። ወንድሜ ይቅርታ ግን ንገረኝ እስኪ፣ የምን ስራ ነው ለእኔ ያሰብክልኝ? ከፈለግ ከሁሉ ነገር እንደ ርቅ እዛ ውስጥ ቡቲክ መክፈት እንችላለን። በጣም እያናደድከን ያለው። ስማ፣ የምትፈልገውን ነገር በአንድ ሳምንት ውስጥ አስብና ነገረኝ፣ ያለበለዚያ እገልሃለሁ።
እማዬ ከዚህ ውጭ ሌላ የቡና ስኒ ብታመጭልኝ ደስ ይለኝ ነበር። ምንድን ነው አሁንም እያጭበረበረ ነው? አዎ አሁንም እያጭበረበረ ነው። ውችሉ አውቆ ነው አውቆ ነው። እሺ አጭበርብሮኛል። አላጭበረበርኩም። ፈጣሪ ማረ። እንኳን ደህና መጣሽ። ቁጭ በል ወንድሜ፣ ቁጭ በል ቁጭ በል ቁጭ በል። አመሰግናለሁ። አሁን እየተሻለህ ነው? አይ አይደለም፣ ቢሆን ደስ ይለኝ ነበረ፣ ግን በጣም ያማል፣ እየተሰቃየው ነው። እሷን ስታይ ነው እንደዚህ የምትለው? ልክ እንደ ህፃን ነበር ለሶስት ቀን ስንከባከብ የነበረው። ደህና ነው። ውሸታም ነው። እማዬ ሰላም ነው? ሰላም። ናዝ እባላለሁ። ቡርጁ። አሀ፣ ለካ በጥይት የተመታው ላንቺ አይነቷ ውብ ብሎ ነው። ናዝ እንደሱ አይደለም ግን፣ በቃ ተውት። በሰላም ነው አለቃ? በፈጣሪ ስም አታይም እንዴ? ፖሊሷ እኔን ለማየት ነው የመጣችው። እውነት ግን አንተ በጣም ቀበጥ ነህ። እኔ ባለፈው በጥይት ተመትቼ በነጋታው ነው ስራ የገባሁት። ጎበዝ ነሽ የኔ ልጅ፣ ምንም ትኩረት አትስጭው፣ እየቀበጠ ነው። ለወስድ ነው የመጣሁት። ያው ለምስጋና ከሆነ ምንም ችግር የለውም። እኔ ቦታ መርጣለሁ። ሬስቶራንት ይሁን ወደ ጣቢያ? አሁን እዛ ታስፈልጋለህ። ዋናው ሪፖርት መጥቷል። የእውነት የተገኘ ነገር አለ? ሰውየው ተይዟል እና ለማረጋገጥ ወደ ጣቢያ መምጣት አለብህ። ማን ነው? ማን ሊሆን ይችላል? ምን ማለት ነው ማን ነው? አንድ ተራ ሰው ነው፣ ግን ደግሞ ጉቹ ነው የሰለጠነ ሰው ነው ብሎ ነው የሚያምነው። እቺ ቤሪዝ የሚሏት ጠበቃ ስልኬን አታነሳ፣ ማመን አልቻልኩም። ምን ሆና ነው? ምንም አታስቢ፣ ካላነሳሽ ሌላ ጠበቃ ልንፈልግልሽ እንችላለን። የስራ ፍቃድ ላይ ነች፣ ሌሎች ሰዎችንም አታገኝም። ለምንድን ነው ሰዎች አሁን እረፍት የሚወጡት? እውነት በጣም ደክሞኛል። መጀመሪያ ይህንን ማጽዳት አለብን። ምንም አልተፈጠረም አይደል? ላለፉት ሶስት ቀናት ሰላም ስለነበርን ፈጣሪ ይመስገን። ፈጣሪ ያምጣው። በስተ መጨረሻ ሰላም አገኘን ምን ይባላል እንግዲህ። ያዝልቅልን። አባትሽ እንዴት ነው? በጣም ደህና ነው። ሐኪሞቹ በቅርቡ መናገር ይችላል እያሉ ነው። ውይ ባደረገው። አዎ ያደርገው። ደሞዛችንን ዛሬ ነው የምንቀበለው። ወይዘሮ ጉልምሰር ከመጠብቀው በላይ በጣም አሳቢ ናት። የእውነት ታስባለች። ያ ገንዘብ በዚህ ሰዓት መዳኛ ይሆንልኛል። በመጀመሪያ ደሞዝሽ ምንድን ነው የምታደርጊው? ምን መሰለሽ፣ መጀመሪያ ጋዝ ገዛለሁ። ከዛ ያው እንደምታውቂው ጣሪያ ፈሳል አይደለ? እሱን በጣም ቆንጆ አድርጌ አሰራዋለሁ። አንቺስ ምንድን ነው የምታደርጊው? የእናቴን አንገት ሀብል አስመልሳለሁ ብዬ ነው ያሰብኩት። እስካሁን አልተሸጠም ብዬ ተስፋ አደርጋለሁ። አይ በጭራሽ አይሸጥም። ቢሸጥ ኖሮ ለቡርጁ ይደውሉላት ነበር። ያው እሷ አናግራቸዋለች። ባታናግራቸው ኖሮ እስካሁን ይሸጡት ነበር። የሆነ ጊዜ ደውዬ እሷንም ማመስገን አለብኝ። ፍጠኝ ፍጠኝ፣ መፍጠን አለብሽ። ስሚ፣ ይመስለኛል እየተግባባን አይደለም። እኔ ሙሉውን መሬት ነው የምለው፣ አንቺ ደግሞ ስለ ካሬ ሜትር ነው የምታወሪልኝ። ሳይቆራረጥ ሙሉውን ነው የምፈልገው። ምን ተፈጠረ? ቤት አልመጣሽም ነበር፣ አሁን ግን እዚህ ነሽ። ላውራ ፈልጌ ነበር። ምንድን ነው? ሳቫሽ አስቸግሮሽ ነው እንዴ? አይ በመሀል መግባት አልፈለግኩም ነበር፣ ግን እኔ ይሄን አቃቢ ሕግ እንዳትቀበለው ልልህ ነው። የማላውቀው ነገር አለ እንዴ? አሁንም እያጨናነቀች ነው። እባክህ ሰውየው እንዳታምነው። ይሄ እኮ አዲስ ነገር አይደለም። 99% ተቀጣሪዎቼን አላምናቸውም። በዚህ ጊዜ ማንንም ማመን አትችም። ራስሽን ብቻ ነው ማመን የምትችው። የዛለት ማታ ላይ ማለትም ከሳቫሽ ጋር የተጨቃጨቃችሁለት የሆነ ነገር ልትነግሪኝ ነበር አይደል? ከሳቫሽ ጋር እንዴት እየሄደ ነው? ምን ተፈጥሯል? ይህንን መጠየቅ አለብኝ። የሰማሽው ነገር አለ? የምታውቂው ነገር አለ? ችግር ተፈጥሯል? እንደሱ አይደለም። ስራ እንደሚያቆምና ወደዚህ እንደማይመጣ ሲናገር ስለነበረ ነው። ምንም አታስቢ፣ ሳቫሽ ለመቆየት ተስማምቷል። ነገሮችን ለማስተካከል እየሞከረ ነው። አሁን የሚሉትን ይሰማል። ያ ሰውዬ በአንተ ዙሪያ መሆኑ በራሱ በጣም ያስፈራኛል። እኛ ላይ ያገኘውን ምስጢር ሁሉ ይጠቀምበታል ብዬ እፈራለሁ። ለዚህ ነው
ስሚ፣ ያለውን ችግር ካልነገርሽኝ እኔም መፍትሄ ማበጀት አልችልም። ስለዚህ በግልጽ ንገሪኝ። ችግር የለውም፣ ንገሪ። ምን መሰለ፣ ቱራን ላይ የሆነው ነገር ሁሉ ባንተ ላይ ይደርሳል ብዬ ስለምፈራ ነው። እንዴ ምን የሆነ ነገር እንዳያደርገ ነው። የሰማሽው ነገር አለ እንዴ ልጄ? ስሚ፣ ከዚህ በላይ አታናጅኝ። የምታውቂው ነገር ካለ ንገሪኝ። ያ ሰውዬ መቼም ቢሆን አይረካም። ደም መጣጭ ነው። ካለው በላይ ብቻ ነው የሚመኘው። ከቤተሰብና ከሚስጥሮች አርቀው ለሁላችንም ብለህ ይህን ብቻ ነው ማለት የምችለው። እዚህ ድርጅት ሴቶችን ስለ አለማሰራት የሚለው ነገር ልክ ነው። ዛሬ ነው የታወቀኝ። እኔ ሁልጊዜ ትክክል ነኝ። ይሄኔ ወንድ ቢሆን ኖሮ አልጋው ላይ ሴት በማስተኛት በጣም በቀላሉ ሚስጥሩን ሁሉ እንዲነዛ ማድረግ ይቻል ነበረ። ሴቶች ግን ከባድ ናቸው። በፈጣሪ ስም ምን አይነት ነገር ነው? በስህተት ነበር። በእውነት እምላለሁ፣ እኔ ላላጠፋሁት ነገር አትቅጪ። የደወሉላቸውን ደንበኛ አሁን ማግኘት አይችሉም። እባክዎ መልእክቱ ኤርታን። አንድ ጊዜ አቃቢ ህግ። ኤርታን አስጠበቅኩ አይደል? ይቅርታ ጠበቃ። ደህና አይደለም? ደህና ነኝ። አሁን ጉችሎ የት ነው ያለው? እየመጣ ነው። እሺ፣ እና ያንን ሰው እያስጠነቀቅከው አይደል? ይርታል በድንጋጤ ምንም አይነት አሳፋሪ ነገር አይናገርም አይደል? አይ አታስብ፣ ገንዘቡን ስለሚያገኝ እኛ የምንለውን ነገር ያደርጋል። እኔ እንዳልኩ ቤተሰቡን በደንብ አስፈራርታችኋል? አዎ አድርጌያለሁ፣ አታስብ። እግርህ ምን ሆነ ነው? አቃቢ ህግ ጨርሶ ይማረች። ኮሚሽነር አመሰግናለሁ። ለምንድን ነው እሱ እዚህ ያለው? ነግሬህ ነበር እንዴ? አዎ ነግሬህ ነበር። በቃ አንተ ክፍል ውስጥ ግባ። እንሂድ፣ በቃ እንሂድ። የባሰብህ ትመስላለህ። ቆይ ለምን ዛሬ መጣ? ዝም ብዬ የምጋደም ሰው አይደለሁም። በልግባና ሱሪን ቶሎ ቀየር። አላየኸውም? ጫማህ ላይ ምን ደም አለ? ቶሎ በልጥ ረግም። ግን በፀሐይ ቅርጽ የተሰራ የአንገት ሀብል ነው። እዚህ ስላለመሆኑ እርግጠኛ ነህ? አይ መቤት፣ እዚህ የለም። ምናልባት አንተ ሳትኖር ተሽጦ ይሆን? ምንም አይነት ጌጣጌጥ የለም። ለረጅም ጊዜ ይዘን አናውቅም። እባክህ በደንብ አስታውስ። በሰዓቱ ሴት ፖሊስ ናት ያመጣችሁ። ይኸውልህ ምን መሰለ ወንድሜ፣ እሷ ነች ከሐኪም ቤቱ ፊት ለፊት ያለው ሱቅ ነው ያለችኝ። እሺ፣ እዚህ አካባቢ ሌላ የምታውቀው ሱቅ አለ? እባክህ እርዳኝ። ከእኛ ውጪ እዚህ አካባቢ ሌላ ሱቅ የለም። እሺ፣ የእናቴ ማስታወሻ ነበር፣ ለእኔ በጣም አስፈላጊ ነበር። በቃ አመሰግናለሁ። ችግር የለውም። እሱ ነው።
አይ ትልቅ ነበር እርግጠኛ ነኝ። ምናልባት ላንተ እንደዛ መስሎ ይሆን? ምንድነው ማለት የፈለከው? ምናልባት ባንዴ ሲዘር ላንተ በጣም ትልቅ መስሎ ይሆናል። አልገባኝም። ቀልደኛ ነገር ነው ወይስ ምንድነው? እባክህ አትረብሸኝ። መጻፍ ያነበብከው ነው እንዴ? ይበቃል። ቦታ አይደለም። አው ጨለማ ነበር። በዛ ላይ ግርግር ነበር። አንድ ጊዜ ደግመው። ይሄ ሰውዬ በጣም ቀጫጫ ነው። እሱ አይደለም። ቪዲዮ እንደሚያሳየው ከሆነ እሱ ነው። እሷ ካለፈች በኋላ ተመልሶ መጥቶ አጠቃት። እንግዲህ ያየነው ይሄንን ነው። ስማ፣ አንተ ጠየቅኝ፣ ከዛ እሱ አይደለም አልኩ። በግድ ነው እንዴ? ያየሁትን እኮ እኔ ነው የማውቀው። በግድ ልታሳመነኝ ነው የምትፈልገው? እሺ በቃ ሰውየውን ውሰደው። ቃሉን የሰጠበትን ወረቀት አስፈርሙ። እሺ አሁንስ ምን ልታደርጉ ነው? ይኸውልህ፣ አሁን ላይ ምንም አይነት ቅሬታ ባታቀርብም የወንጀል ክስ ይከፍታሉ እና እዛ ውስጥ ያለውንም ቪዲዮ ከፍተው ያዩታል። ታዲያ እኔን እዚህ ማስመጣት ለምን አስፈለገ? ንገሩኝ፣ ለምንድን ነው እዚህ ያለሁት? ምክንያቱም እኔ ስለፈለግኩ። ኑርተን፣ በጣም ይቅርታ፣ በስልክ ላገኝሽ አልቻልኩም። ቢሮም ደውዬ እዛም ላገኝሽ አልቻልኩም። በጣም ተጨነቅኩና አድራሻሽን ከሳር ተቀበልኩ። ምን ሆነሻል ልጄ? ከኦክታይ ጋር ተጣላን። ቆይ ለምን? በቃ እኔ እና እሱ ነገር አብቅቷል። ኤርታን ግዴታ ግርም መታየት አለብኝ። አያስፈልግም። ታውቃለህ፣ አሁን መረጃ ማጥፋት አለብኝ። የሆነ ዶክተር አውቃለሁ፣ እሱ ጋር ሄዳለሁ። እና አታስብ፣ ምንም አልሆነ። የዛን ቀን የተፈጠረ ነው። ጉችሉ ነው እንደዚህ ያደረገው? አዎ እሱ ነው። ስለዚህ ያ ሰውዬም ልክ እንደዚህ አይነት ቁስል አለው አይደለ? ኤርታን፣ ኤርታን አለው አይደለ? ምንድን ነው? ያ ምስኪኑ ሰውዬ ከዚህ ነገር ጋር የሚያገናኘው ምንም ነገር የለም። እኔን የመታ ሰውዬ በጣም በፍጥነት እየሮጠ ነበረ። እንዴት እንደሚተኮስ ያውቅበታል። ልምድ ያለው ሰው ነው። አንቺስ ምን ትያለሽ ኮሚሽነር? ምስሉን አይቼው ነበር። ቪዲዮ ላይ ከግራ ወደ ቀኝ በፍጥነት ሲሄድ ነው የሚታየው። ከዛ በቀኝ በኩል መጥቶ ሲያየኝ የሚሰራውን ሰርቶ ሄደ። አንድ አይነት ልብስ ነው የለበሰው። ብቻ ለመለየት በጣም ከባድ ነው። እየነገርኳችሁ ነው። እሱ አይደለም። እሱ ምስኪን ሰው ነው። እንደዚህ ማድረግ አይችልም። እሺ ግን ምን እየፈለግ እንደነበር ለማንም አልተናገርሽም አይደለም? አይ በጭራሽ። የዛ ዕለት ማታ የተከታተለሽ ሰው ነበር? አዲስና የሚያጠራጥርሽ ነገር አይተሽ ነበር? ኮሚሽነር፣ የሰውየው እግር ላይ ቁስል አለ። የምን ቁስል? እግሩን በብረት ወግቼው ነበር። እንደ ተጎዳ እርግጠኛ ነኝ። እንደዚህ አይነት ምንም መረጃ የለኝም። አሁን ግን አለሽ። We'll be right back.
ተጠርጣሪው ሰውዬ ተዘዋውሯል እንዴ? አይ እዚህ ሆነ ያለው። ከፈተው። እሺ አለቃ። ዞር በል። እና አሁን ጤንነትሽ እንዴት ነው ኮሚሽነር? ደህና ነኝ። ተነስ። አሁን ተነስና ወደዚህ ና። የሆነ ነገር ልታደርግኝ ነው? አውቄ አይደለም ኮሚሽነር፣ ይቅርታ። አትፍራ፣ ምንም አላደርግህም። እግርህን ግለጠው። እግርህን ግለጥ። መቼ ነው የተፈጠረው? የዛኔ ማታ። የመቼው ማታ? አንቺን የጎዳውሽ ሙሽ። ኮሚሽነር በቃ ከጨረሽ። ብጨርስ ነግርህ ነበር። ጨርቁን ፍታው አሁኑኑ። እስኪ አሳየኝ። ነገር እየከበደኝ ነው አለቃ። ግን ተፈጥሯል። በጣም ያማል እኮ አለቃ፣ ልቋቋም አልቻለሁ። ገንዘቡን ስታገኝ ደህና ትሆናለህ። ምንም አትሆንም። አየሹ? ቆስሏል? ምንም አልገባኝም። አላውቅም ወንድሜ፣ እውነት እምላለሁ ይህ ሰውዬ አይደለም እኛን ለማደናገር ብሎ ነው ያደረጉት። አሁን ምንም ማድረግ አንችልም። ጉትሉ ና። እኔ የምለው ዝርዝሩ ላይ ምንም ያየኸው ነገር የለም ወይም ደግሞ የምጠረጥረው ነገር የለም? ውጭ ጠብቀሃለሁ። እሺ ወንድሜ። ከዚህ በኋላ በራሳችን መንገድ ነው የምንሄደው። ሁሌም አንድ ነገር ስናገኝ ይዞብን የሚመጣው ችግር አለ። አባባልሽ የሆነ ግጥም ነገር ነው የሚመስለው። የሆነ ሂፕሆፕ ዘፈን ነገር ይመስላል። በጣም ጣፋጭ አንደበት ነው ያለሽ። ራሴን አሞኛል። መሄድ ትችላለህ ጉችሉ? እሺ በቃ። ምክንያቱም በጽጌረዳ እሾህ የተወጋው ስለሚመስልሽ ነው አይደል? ላምን አልቻልኩም። ሁሉም ሰው እኔን እየተወኝ ነው። አንዱ ከልቡ ያባረኛል፣ ሌላው ከስራ። አንቺ ምንም አትጨነቂ። ይሄ ስራዬ ነው። በጣም ጥሩ የሆነ ህግ ማስከበሪያ መንገድ ነው ያላችሁ። ነገር ግን እኔ ወንጀለኛ የሆንኩ ነው የሚመስለው። ከዚህ በፊትም አድርገሽው ነበር፣ ግን ትዕግስት ምን ያክል አስፈላጊ እንደሆነ አሳይሻለሁ። አመሰግናለሁ። በአሁኑ ተከትዬሽ አይደለም፣ እዚሁ ተገናኝተን ነው።
ይህን ሀልም አትፍራኝ። አታስባ ልናደድ። አባትሽ እንዴ ነው? እየተሻለው ነው። ደስ ይላል። እና ለድርጅቱ የላክሻቸው ኩኪሶች በጣም ይጣፍጡ ነበር። እንዴት ነው ታዲያ ተጨማሪ ኩኪሶችን ማግኘት የምችለው? ሁሌ እሱን ኩኪስ አንሰራውም። ለምስጋና የተሰራ ነው። ገባኝ። ለዛ ነው በጣም የጣፈጡት ማለት ነው። ስለዚህ በድጋሚ እንድታመሰግኝ ምንድን ነው ማድረግ ያለብኝ? መጋገሪያ ቤቱን አታቃጥለው። እኔንም በጣም አታናደኝ። ደግሞ ጸጉሬንም አትጎትተኝ። ቃል እገባለሁ፣ በየቀኑ ነው የምልክልህ። ልክ ነሽ። ለካ በጣም ቀፋፊ ሰው ነኝ። በራሴ አሁን ገና አፈርኩ። ይሄን ያክል ጉልቸሽ ነበር? ስለወደድካቸው ደስተኛ ነኝ። አመሰግናለሁ። ምን ሆነህ ነው? ስለ እኔ አንድ ሰው ስላሰበ ፈጣሪ ይመስገን። አመሰግናለሁ። ደህና ነህ አይደል? ያው አሁን ምንም አለም እህቴ። እንዴት ነው እንደዚህ የሆንከው? ወድቆ ነው። አዎ ድንገት ተሸራትቼ ወድቄ ነው። ፈጣሪ ማርህ። አመሰግናለሁ። እንዴት መጣሽ መርየም? በጣም ይቅርታ፣ የሚመችሽ ከሆነ አንድ ነገር ልጠይቅሽ ነበር የመጣሁት። እሺ ነይ ነይ፣ እንገናኛለን። የሆነ ነገር ልልሽ ነበር። እኛ ሳንገናኝ ስንቀር እነሱ እንዴት ደስተኞቹ እንደሆኑ አየህ። እኛ ሳንገናኝ ስንቀር የማንም አንገት አልተሰበረም እና ማንም በጥይት አልተመታም። ግን ሁሌ ዝናባማ ነው። በቃ ተዩ። ምንድን ነው? ምን ሆኖ ነው? ና በቃ ጉቱሉ፣ አታስብ። ትንሽ ባወቀች ቁጥር ከችግሩ ብዙ ትርቃለች። እሺ ቀስ ቀስ። መሬምን እኛ ወደዛ እንደ ላክናት ኦክታይ በደንብ አውቋል። ለዛ ነው ስልኩን የማያነሳው። በፈጣሪ ስም ለምንድን ነው ታዲያ እንደዚህ የጠፋሽው ውዴ? አልቻልኩም ነበር። ምን መሰለሽ፣ አሁን ላይ መሬም የምታውቀው ነገር ከኛ በላይ ነው። ብዙ ነገር ታውቃለች። የኦክታይ ስራው ብቻ ሳይሆን አደጋ ውስጥ የሚወድቀው እሱንም እስር ቤት ሊያስገባው ይችላል። ስለምንድን ነው የምታወሪው ልጄ? እረ የሰይጣን ጆሮ ይደፈን። ቆይ አልገባኝም። ምን አድርጎ ነው እስር ቤት የሚገባው? ከመሬም ጋር ችግር ውስጥ ባትገቢ ጥሩ ነው። እሺ ትቸዋለሁ ልጄ፣ ትቸዋለሁ። በቃ ልክ ነሽ። በሰዓት ነበር ስንጫወት የነበረው። በሰራነው ነገር ኦክታይ በጣም ተናዶ ነበር። ታዲያ መቼ ነው ጥለሽ ሄድሽው? ምን ተፈጠረ? በጣም መጥፎ ነገር አድርጎ ነው? እነዚህ እኔ ጋር ያሉ የኦክታይ እቃዎች ናቸው። እና እባክሽ ለሱ ስጭልኝ። የእኔ ልጅ ምን መጥፎ ነገር ቢሰራ ነው? ያደረገውን ባታውቂው ነው የሚሻለው። ብዙ ጊዜ ደውዬልሽ ነበር ግን ስልክሽን አታነሽም። ስራ ላይ ነበርኩ፣ ለዛ ነው ያለነሳሁት። ይቅርታ፣ የማይደብርሽ ከሆነ አንድ ጥያቄ ልጠይቅሽ። ያንን የአንገት ሀብሌን አስታውሹ? እኔ ሐኪም ቤት እያለሁ ገንዘብ አስይዘሽ የተበደርሽበት ሀብል እና ዛሬ ከፍዬ ለማውጣት ሄጄ ነበር ግን ደግሞ እዛ የለም አሉኝ። የምታውቂው ነገር አለ? ማለቴ ከደወሉልሽ ወይም መልሰሽ ከወሰድሽው።
ከፍለሽ ተቀበለሻቸው ነው እንዴ? አይ አልሰጣቸውም ነበር። ታዲያ ገንዘቡስ? የእውነት አንቺ በጣም ጥሩ ሰው ነሽ። እኔ ደግሞ ሸጠው ሳይነግሩኝ ቀርቶ መስሎኝ አዝኜ ነበር። ይህንን መናገር አልነበረብኝም፣ ግን ያው ማወቅሽ አይቀርም ነበር። አይ አይሆንም። በጣም ነው የማመሰግነው። ከዚህ በፊት በጣም ትልቅ ውለታ ውለሽልኛል። ካልተቀበልሽኝ በጣም ይከፋኛል። አውቃለሁ ላደረግሽልኝ ነገር ይሄ ራሱ አይበቃሽም። በፍጹም አይሆንም። ውድ ምርማሪ፣ ይሄንን ለሌላ ሰው ለምስጋና ነበር የጋገርኩት፣ ግን ይሄ ላንቺ ይገባሻል። እጅሽ ምን ሆነሽ ነው? በልዞ ነው። ትንሽ አደጋ ነገር ነበር። አደጋ? ጉችሉም አብሮሽ ነበር አይደል? ምክንያቱም ሁለታችሁም ቆስላችኋል። ወንድሜ ወደ ግራ ታጠፍ! ወደ ግራ! ከኋላ ያለውን አየሁ። በአጠገባችሁ ቀድሞ ሊያልፍ የሚፈልገውን እየው፣ እንዳታሳልፈው፣ ፍጥነትን አትቀንስ። ኡፍ ጉችሉ፣ እንዴት እንደሚነዳ የማላውቅ ይመስልሃል? የመንጃ ፍቃድ ትምህርት ቤት አስመሰልከው እኮ። በቃ አላውቅም ወንድሜ፣ ጥሩ ስሜት እየተሰማኝ አይደለም። ቶሎ እንድንደርስ ስለፈለግኩ ነው። ግን ወዴት እየሄድን ነው ወንድሜ? እማዬ ዛሬ ከአራት ጊዜ በላይ ይሆናል የደወለችው። የትም ሳትሄዱ በቶሎ ቤት ኑ ብላለች። እናትን ታውቃታለህ? ያው ስለምትፈራ ነው። የት ነው እየሄድን ያለ ነው? አንተ ሰውዬ ያልኩትን አልተረዳኸኝም ማለት ነው። በጥይት ተመታሃል። በጥይት ቀልድ አይደለም እኮ። ስለዚህ አሁን ወደ ቤት ትገባና ትተኛለህ፣ ከዛ እረፍት ትወስዳለህ። ከዛ ወዴት ነው የምትሄደው? ወደ አባትህ? እሱ ጋር ብሄድ ምን ያደርግልኛል ጉችሉ? እሱ እንደሆነ ምንም አያምንም። እና ወዴት ነህ? መጀመሪያ አረጋግጣለሁ፣ ማለትም እሱ መሆኑን አለመሆኑ። እንዴት ነው የምታረጋግጠው? የራሴ እቅድ አለኝ ጉችሉ። ያለ እኔ? ምንድን ነው? እሱን እንኳን መቼም አልነግረህም፣ ምክንያቱም አብሬህ ካልመጣሁ ትላለህ፣ ከዛ በድጋሚ ችግር ውስጥ ትወድቃለህ። አንተን እዚህ አልንከራተትም። መመታት አልነበረብህም። የራስህ ጥፋት ነው። በጣም ይጣፍጣለሁ። አመሰግናለሁ ጉችሉ። ሊናገር ነበር ግን ሳቫሽ አስቆመው። ገባኝ። ሁላችሁም ከኔ እየደበቃችሁኝ ነው። ያ ሁሉ ነገር ስለ እኔ ነው አይደል? እሱን ጥያቄ ለምን እመልሳለሁ? እስኪ አስቢው፣ የትኛውን የእኔን ጥያቄ ነው እስከ ዛሬ አንቺ መልሰሽ የምታውቂው? ግን ደግሞ የሆነ ሰው በዚህ ምክንያት አንቺን አቆሰለሽ እኮ። ለእሱ በጣም አዝናለሁ። ግን ደግሞ እሱ ማን እንደሆነ ታውቂያለሽ። እሱን እንዴት ላውቅ እችላለሁ? እኛን የጎዳን አንቺ ስትደብቁ የነበረ ሰው ነው። ይህንን የፈጠረው እሱ ነው። ወንጀሉ የተፈጸመበት ስፍራን ያገኘ ነው፣ ግን ከመረጃ ሪከርድ ዝርዝር ውስጥ አልገባም። እላዩ ላይ ደም አለ። ይሄ ማን ነው? መርየም፣ እኔ ምንም አላውቅም። ልናገኘው በጣም ተቃርበን ነበር። ከዛ ይሄ ሁሉ አጣጣ እንደ አዲስ ተፈጠረብን። መርየም፣ መርየም፣ የት ነው የምትሄጂው? ንገሪኝ እንጂ የት እየሄድሽ ነው?